ሀገሪቱ በተለያዩ የህብረተሰብ ክፍሎች የፖለቲካና ሐሳብ መሪዎች መካከል እጅጉኑ የጎሉ መሰረታዊ ጉዳዮች ላይ የሐሳብ ልዩነቶችና አለመስማማቶች ይታያሉ። የሐሳብ ልዩነቱ እየሰፋ በመሄዱ ከመነጋገር ይልቅ በግጭትና በጦርነትም ብዙ አመታት ተሞክሯል። ታዲያ ትርፉ የሰው ህይወት ከመጥፋት ንብረት ከመውደም የዘለለም አልነበረም። ውጤቱ እርስ በርስ መገዳደል ሆኖ ቆይቷል። ታዲያ የሐሳብ ልዩነትን በመነጋገር ለመፍታት በመሞከር በኢትዮጵያ ለመጀመሪያ ጊዜ አገራዊ ምክክር ኮሚሽን በአዋጅ ቁጥር 1265 ህዝባር 2014 ተቋቁሞ 11 ኮሚሽነሮች ያሉት በህዝቡ ዘንድ ተቀባይነት ያላቸው ተአማኝነታቸውም የታየና ምሁራኖች ሌሎችም በኮሚሽኑ ተሰይመዋል። ኮሚሽኑ ከተቋቋመበት 2014 ዓመተ ምህረት ጀምሮ ቢሮን በማደራጀትና ሌሎችም ስራዎችን በመጀመር ህዝቡ ዘንድ ገብቶ ሲሰራም ቆይቷል። አሁን የምክክር ውይይቱንም ለማከናወን ጫፍ ደርሰው ሲዳማ ተገኝተዋል። ሲዳማ ክልል የምክክር ውይይቱ በይፋ ጀምሯል። በክልሉ ተሳታፊዎችን ለመምረጥ ይረዳ ዘንድ የቀደሙ ስራዎች ተጀምረዋል። ቀጣይ የሲዳማ ክልል ቆይታን በተመለከተና ኮሚሽኑ እስካሁን እየሰራ የቆየባቸው ስራዎችን በተመለከተ ኮሚሽነሮቹ በጋራ መግለጫ ሰጥተዋል። ሀገራዊ ምክክር ሲባል ምንድን ነው የምለውን በሶስት ነጥቦች አንኳር ማድረግ በእነሱም ሶስቱን ለመናገር ሞክራለሁ። መጀመሪያ ሀገራዊ ምክክር ቁልፍ ነው ወይም ዘዴ ነው መካኒዝም የምንለው። ሁለተኛው ሀገራዊ ምክክር ሂደት ነው ወይም ፕሮሰስ የምንለው ነው። ሶስተኛው ሀገራዊ ምክክር ግብ ነው ወይም ደግሞ በራሱ ኤንድም ሊሆን ይችላል ማለት ነው። ወደ ቁልፍነት ስመለስ እንደ መካኒዝም ለምሳሌ አንድ ሀገር በማህበራዊ ቀውስ ውስጥ ካለ ከዚያ ቀውስ ውስጥ ለመውጣት መውጫ መንገዱ መውጫ ቁልፉ ጦርነትን በጦርነት እሳትን በእሳት ሳይሆን በመመካከር በመነጋገር እንደሚቻል እንደ አንድ ምሳሌ የሚጠቀሙበት ነው። ይህ በብዙ አገሮች የተሰራ የተለመደ ለዘመናት የነበረ ለሀገራችንም አዲስ ያልሆነ አዲስ የሆነ ነገር ቢኖር እንደ አንድ ተቋም መቋቋሙ ነው እንጂ ሀገራዊ ምክክር በፊትም ነበረ ወደፊትም ይኖራል። በዋናነት ግን ሀገራዊ ምክክር እንደ ሲተረጎም እንደ ቁልፍ ሊታይ ይችላል። ከጭንቀቶች መውጫ መንገድ በሀገራችን ውስጥ ስለ መንግስት አመሰራረት ስለ አመራር ብዙ ተሞክሯል። በመገዳደል በመሰራረብ በመጠላላት ነገር ግን አሁን እስቲ ቆም እንበልና ለነዚህ ሁሉ ችግሮቻችን ምንጩ ምንድነው መነሻው ምንድነው ብለው ቁጭ ብሎ መነጋገር መደማመጥ ስለሚያስፈልግ ለነዚህ እንደ መደማመጫ ቁልፍ ተደርጎ ሊወሰድ ይችላል። መንገድ ብዬ ነበረ መንገድ የተቀበሩ ዑነቶች ስላሉ ያልተሰሙ ድምጾች ስላሉ እነዚህን ቆፍረው ለማውጣት መሄጃ መንገድ መድረሻ መንገድም ተብሎ ሊወሰድ ይችላል። በመጨረሻም ምክክር ግብ ነው። ግብነቱም ሰላምን በሰላማዊ መንገድ ማምጣትን የኢትዮጵያ ፖለቲካ ባህል ማድረግ ነው። ችግሮች በተፈጠሩ ቁጥር አክሩፎ ጫካ መሄድ እርስ በርስ መታኮስ ሳይሆን ችግሮች በተፈጠሩ ቁጥር እንደዚህ የኔ መሰለ ዋርካ ስር ወይም ደግሞ ክብ ጠረጴዛ ዙሪያ እንዳከባቢያችን ተጨባጭ ሁኔታ ቁጭ ብሎ መነጋገር መደማመጥ ነው። ምንድነው ችግራችን ብለው ስለዚህ ያንን ባህል መገንባት ጦርነት በቃን ግጭት በቃን ብለው ወደዚያ በመለስ ግብም ጭምር ነው። እሱን ከምንነቱ ጋር በተያያዘ ነው። ለምን አስፈለገ የምለውን ደግሞ አንደኛ በኢትዮጵያ ውስጥ
كبوليتيكا مهران ميهون حساب مريوتش ميهون بتأمي يتألك سري سددة لما استارك إمياس تجر ليونت يتكسر سلامتا يهنن ليونت بنجر لمفتات سلاس فلقنا كبزوا أجروش قارئ تيب أن تعرف كل ولا ملص بلن بني ملكة بتكنولوجي بتلاقي بإقonomي ببوليتيكا سكنت بقول لي بس رجعنا يالج كزمانات بحالا من دجنا ورجيت كل لسلم بتملص كزي من نشام من دنو كل فو عبرو من نجاجر بمل يعني نجاجرن تنجاجرو كزي ور ناشنال كونسنسس وين دكمو مجبات ندي درس لما تذكرو كل تنياو مجن باتناو سلام جن باتا هاجر جنباتا زيغا جنباتا ان the end جيغ اسفلاجي نجر سلونينو نجاري بالدي لوشم يفرغاسو وش تعيانين جنبتنال تعيانين يانس يتحلو زيغو شاشن ان يام دغمو ان the end مهابرسب ابال ان the beherسب ان the man net دغمو ان the hager دغمو ان the africawi ان the tokur يتحل يتوغانو عندنا تشيني جنبانو هي نل ما جنبات عند عند جبنو يمتايو سوستنيو نامت الرشاو عبرو منور ليونت هتشنن لك النزي أمستوت عتو تشن بت عم تلاقي جماشو فرام جماشو كتن جماشو أتر نقدر جن عند لا عند الله هلو نيام تلاقي قانو قام من النجار تلاقي باهلي من النجار يعلن نقدر جن بعند النت تجبابتن منورناو السناو لما ناس فلقة ملاو أتقال هيدا تشنس مني مسرال أهون بس سوستن ميكافلو هيدا تشن كتاتش ودلاي كلاي ودتاتش إنا ودغن أكايرو تشاتشن كتاتش ودلاي ألنبت وانا ومكنيات إسكاهون ينبرو يتيبه بوليتيكا سرعات بابزين يوغيزي باماني بأسعو تشومي هون بو تدراوي أسادر ميون بايتين يوم تفرع بتهدو بابزين يو إني أوك الله لو هي من مرارني مشالي سوشياليزم مشالي كابيتاليزم مشالي كمسرقو كرابرو مهدو كميرابو كرابرو مهدو النزك لا يمتو إنزين أبطو تشاتشين الجو تشاتشين سيتو تشاتشين وندو تشاتشين هاي مارس مارو تشاتشين استلزيش أجر من شرال بلو مكر تقبلوا على نبرة منا استدمو تاريخ أم بلن لهاي عندنا يوم كفلة ميمت لهاي عندنا يوم كفلة زمن لأن ننتج جيلاتين ميمت استدمو كوت أتو من نسمة استكمهابرات من نسمة كمورات من نسمة بلو كتاتش ودلا يتدرجات وانا ومكنيات يتيبيان يبولتيكا باهل ليلا قصة عم لمستات لما موكر يال تكربت المنجر استندقنا بزين موكر بمعلتنا كلاي ورتاج مهران علو ليك أنا علو بوليتيكا مريوتش علو يتك عوامي بوليتيكا مريوتش علو سيبك مهابرات علو بيجي بوتو تلايو مهابرات أنكي وتش علو كن نزم مسمات علبن كن نسم قرا من نجاقر علبن كمان قيس بروش مقام من نجاقر علبن سلزي كذي ثنا ساكت تاج ودلايم كلاي ورتاجم علا سوستني ما جرش وده جون مال وده جون كلي هنو عبرو مسراتي مثلو كده مسرع يالناتي ويا مهابرات علو كان نزيم كله ده تاوتش أجندة وتشي سبعة سبعلو. باواج كتر أسرار السل سامس تزبار هاي أسرارات يتقوا قاموا إيه كوميشنو سرا يجمعرنو يكاتيت قلتش أسراراتنو سلزي باتك عليه وده آمن تتقطون على المال. بامتوس من سرران من يادر رجل نبرة كجباتين بنجمر جباتين أكاتج أستافي قلت إن تهتم ولا بتنا باجون ده تتكسو مرهو اتشن انتكت لن يمن الرامد بمهنون ويهيتو بتلايو يهبرت سب كفلوج بمن قسط النابز مكاكل يهلون قنينيونت لما اشتاشال اقباب يهلون ويهيتو اتشن لما درزنا عديس سرعات لما مسرتنو سو لزمانات سنكوال للو يمتو شقرو اتشنم بهبرتنو سو اهين لما را كوميشنو مجمرا يادرقو የኮሚሽኑን ስትራቴጂክ እቅድ ማውጣት ነው ስራ ላይ እንደተዋል እጅግ መሰረታዊ በሆኑ ሀገራዊ ምክክሮች ላይ ጉዳዮች ላይ ሀገራዊ መግባባት ለመፍጠር ምንድነው የኛ ስትራቴጂክ እቅድ በሚል መሰረት ከዛ ነው የጀመርነው መሰረታዊ ተልእኮ ልዩነቶችን አለመግባባቶችን ወሳኝ ምክንያቶችን በመለየት በመወያየት ምክረ ሐሳቦችን በመቀበልና ሰጥቶ መቀበል ሀገራዊ መግባባት ሁኔታዎችን ለመፍጠር የሚደረግ ጥረት ነው ማለት ነው። የምክክሮቹ ምዕራፎችን በስራችን ያለፈው አንዳ መስንሰራ መጀመሪያ ቅድመ ዝግጅት በቅድመ ዝግጅት ነው የጀመረው። ቅድመ ዝግጅቱ ምንም ቢሮ ማልነበረ ማለት 11 ሰዎች ተመርጠን መጣን ቢሮ ማዘጋጀት ነበረብን ስታፍ መቅጠር ነበረብን አጠቃላይ ስትራቴጂክ ፕላን ማዘጋጀት ነበረብን ያ ቅድመ ዝግጅት ነው ማለት ነው።
ሁለተኛው ደግሞ ዝግጅት ቢሮን ካዘጋጀን ስታፍ ካዘጋጀን በጀት ካዘጋጀን በኋላ ደግሞ ዝግጅቱ ምን ይሆናል ወደሚል ዝግጅት ተሸጋገርን ማለት ነው። በሶስተኛ ደረጃ የምክክር ሂደቱን እንዴት አድርገን እናራምደዋለን የሚል አሁን የደረስንበት ደረጃ ነው ማለት ነው። የመጨረሻው ግን ደግሞ የምክክሩ ውጤት ተግባራዊ ለማድረግ ክትትል ማድረግ ይኖርብናል ለማለት ነው። ሶ በመጀመሪያ መሰረታዊ የዝግጅት ስራዎች ስንሰራ ጽፈት ቤት ማደራጀት ስትራቴጂያዊ ቅድ ማውጣት ዝርዝር የምክክር ሂደቶችን ተግባራዊነት መለየት የመንግስትና የአጋሮችን አስተዋጽኦ ተመልክቶ በጀት ማዘጋጀት ሎጂስቲክስ ማዘጋጀት ፋይናንስ ማዘጋጀት ባለሙያዎችን መቅጠርና ይሄንን መሳሰሉ ስራዎች ናቸው መሰረታዊ ዝግጅቱ ማለት ነው። የጽፈት ቤቱ ማዋቅር ስናዘጋጅ የኮሚሽን ዋና ኮሚሽነር አሉ ምክትል ኮሚሽነር አሉ የኮሚሽኑ ጽፈት ቤት አለ ከዛ በላይ ግን የኮሚሽኑ ምክር ቤት ካውንስል 11ችን የሚያዛለ ከስሩ ደግሞ የተለያዩ ፒላሮች አሉ። እነዚህን ፒላሮች አጀንዳ ቀረጻና ምክክር ዘርፍን የሚመለከት የጥናት ስልጠናና የአሰራር ስርዓት የሚመለከት ሚዲያና ኮሙኒኬሽን የሚመለከት እና ምክክር ሐሳብ ጥንቅርና ዝግጅትና ጥናት የሚመለከት ናቸው ማለት ነው። ሶ እንደዚህ አይነት ድርጅትና ስትራክቸር ሰርተን ነው ወደ ስራ የተሰማራ ነው። የመከሽኑ ለኮሚሽኑ ደግሞ አማካሪ ኮሚቴ 60 በአገራዊ ደረጃ በውቀታቸው በኒውትራሊቲያቸው በችሎታቸው በአገር አሳቢነታቸው የተመረጡ 30 አማካሪ ሰዎች መርጠን 30ውን ችግር በሚኖር ጊዜ አንዳንድ ነገሮች ተግባራዊ ለማድረግ እንዲያማክሩን መርጠናል ማለት ነው። ከዛ ከቁልፍ ባለድርሻ አካላት ጋራ ደግሞ ሰፊ ውይይት አካሄደናል። እያንዳንዱ ክልል በሁሉም ጋር ሄደናል። በዚህ መሰረት ከፖለቲካ ፓርቲዎች ከአገር ሽማግሌዎች ከሃይማኖት አባቶች የሴቶችና ወጣቶች ማህበራት ጋራ ከሰራተኛ ማህበራትና ፌዴሬሽን ጋራ ከሲቪክ ማህበራት ጋራ ከአካል ጉዳተኞች ማህበራት ጋራ ከእድሮች ጋራ ከመምህራን ማህበር ጋራ ከዓለም አቀፉ የማህበረሰብ ክፍሎችና ከተለያዩ አምባሲዎች ጋራ ቁልፍ ውይይትና ዝግጅት መግለጫ ሰጥተን አድርገናል። ነገሮቹን ሲፍት አውት አድርገን በትክክል ወደ ተግባር ለመተርጎም እነዚህን ተደራሽ የሆኑ አካላትን ሁሉ እየዳሰስን ከነሱ ጋር ውይይት አድርገናል ለዝግጅት ማለት ነው። ከቁልፍ ባለድርሻ አካላት ጋራ ደግሞ ስምምነቶች ተፈራርመናል። ለምሳሌ ከፖለቲካ ፓርቲዎች ጋራ ከሲቪል ማህበራት ጋራ ከአካል ጉዳተኞች ማህበራት ጋራ ከመምህራን ማህበራት ጋራ ከእድሮች ጋራ ከዓለም አቀፍ ማህበረሰቡ ጋራ ልንረዳዳና የምንችልበት ይሄ ገለልተኛና ኒውትራል ነው። ነገር ግን ማንም አስተዋጽኦ ለማድረግና እርዳታ ለማድረግ የመጣ በቀናነት የመጣውን ተቀብለን አብረን ለመስራት ፈቃደኝነት ተቸርገን ይሄንን አይነት ስምምነቶች ተፈራርመናል። ከዛ በኋላ የክልል ባለድርሻ አካላት ጋራም እንደዚሁ ሰፊ ውይይቶች በየክልሉ ሄደን አድርገናል። ከፕሬዝዳንቶች ጋራ ከክልል ፕሬዝዳንቶች ጋራ ከፖለቲካ ፓርቲዎች ጋራ ከሲቪል ማህበራት ጋራ ከመምህራን ማህበራት ጋራ ከሀገር ሽማግሌዎች ጋራ ከሃይማኖት መሪዎች ጋራ ከሁሉም ወጣቶች ጋራ ሴቶች ጋራ ከሁሉም ላሎች ግብአቶች ወስደናል። ከሁሉም ትግራይ ከሁሉም ክልል ሄደናል። ትግራይ ብቻ ነው ውይይት ያላደረግ ግን ትግራይም ለጉብኝት ሄደናል። ሄደን አንዳንድ መሰረታዊ ውይይቶች አድርገን ተመልሰናል። ነገር ግን ሌሎቹ ክልሎች ውስጥ እንዳደረግነው ሰፋ ያለ እንቅስቃሴ ገና አላደረግንም። ያው በሚታወቁት ተጨባጭ ሁኔታ ማለት ነው። ሶ በቡድን መሆን የሆንን 9 ጥያቄዎችን አቅርበን እያንዳንዱ ቦታ እያንዳንዱ ክልል ግብአት ተቀብለናል ለዚህ ዝግጅት ማለት ነው። ከዲያስፖራው ሳይቀር ግብአት ተቀብለናል። ከውጭው ጋር ልንባልግነ በዙም በተለያየ ዲያስፖራ ሪፕሬዘንታቲቭዎች በመነጋገር ማለት ነው። ስለዚህ ውጤታማ የምክክር ሂደት ለማከናወን ዝግጅት ጨርሰናል ማለት ነው። ተሳታፊ የሚሆኑ የህብረተሰብ ክፍሎችን በአጀንዳ ማሰባሰብ ተወካዮቻቸው የሚሳተፉበትን ዝግጅት ጨርሰናል። አሁን ዚህ የመጣነው ዋናው ያንን ወደ ተግባር ለመቀየር ነው ማለት ነው። አወያዮችን አመቻቾችን የምንመርጥበትና የምናሰለጥበት ተርምስ ኦፍ ሬፈረንስ አዘጋጅተናል። ተባባሪና አጋዥ አካላትን ስርዓት አዘጋጅተን ስልጠና ለመስጠት የምንችልበት ሁኔታ አዘጋጅተናል። እኛም ራሳችን ስልጠና ወስደናል። ከዓለም አቀፍ ድርጅቶች ከተለያየ አገር ሌሰኖች ከደቡብ አፍሪካ ከሩዋንዳ ከቱኒዚያ ከኮሎምቢያ ከአፍጋኒስታን የመሰሉ ትምህርቶች ቀስመናል እና ራሳችንንም የኢንተርናሽናል ኤክስፐርት መጥተው ትሬን እንዲያደርጉን አድርገናል። ስለዚህ የኮሚሽኑ ባለሙያዎችን ማሰልጥናል ማለት ነው።
كي يونيفرسيو مودريترز إن هن بروسس لردو يمشون سو وچم أهم بيجي بتوه بهن بجزء ركروت يارجن يانغاغن يمرتهم نوم على ترى سلزي يهبرس هبو بالبيت النتاسات فورنت بإنتاج بهنا منكر يتكهيدنو مالتهم لبرس هبو هب تكرار لبرس هبو أصابون الناس راون تدرش لمادرك سكزاري درس سفيت راس النادر كوكيرا بمجانا يا بوزان بوزو interview ستر بنانتم بللوشم اهون بزي عينت يمتش رشاو هدت يموك ودمتش رشاو هدت يمامران تكبر لي تمسر عالمالتنا ندون دسراشو بروشروش دوكومنتوش باجتوشو لازاغايتن distributargan بزيكي جيستاشن انشارسن ودى فيلم مكنوغل so اهوني كارن بيا ورداو يمد رغوتن سبسوش تساتافيوش وكيلوش سبسبن ترينارغن كأغار أكلوشنا سلطنا نزي دكتور رامباي يبرر اللجوال ودا أغارو يمككر لمهيد ألموس چراو لاي درسنا المالتنو بكلف چرن كرنش أفتفتوش كفتوت كفتن هنن ودا ما چرشون نادر قالل إثيوبيا أغارو يمككر كوميشن بزي ساعت ملي سرازي متا مندنو من نادر قوي ملوتن مسارة تاوين أغاروش باجرو لمقلز موكرالو ወደዚህ ስንመጣ ሁለት መሰረታዊ ነገሮችን ለማድረግ ነው የመጣ ነው አንደኛው በሀገራዊ ምክክር ላይ የሚሳተፉ ተሳታፊዎችን ለመምረጥ ነው ሁለተኛው ደግሞ በክልል ደረጃ ያሉ አጀንዳዎች ምንድናቸው የሚሉትን ለመምረጥ ነው ስለዚህ እነዚህን ሁለት ዋና ዋና አጀንዳዎችን ለማሳካት ነው የመጣ ነው ማለት ነው የምክክር ሂደት ተሳታፊዎችን ለመለየት ኮሚሽኑ የተለያዩ አይነት ስራዎችን ሲሰራ ነበር በዚህ ሀገራዊ ምክክር ላይ የሚሳተፉ ተሳታፊዎች ባወጣነው አሰራር መሰረት በክልል ደረጃ የሚመጡ ይኖራሉ ከከተማ መስተዳድሮች የሚኖሩ ይኖራሉ በፌደራል ደረጃ የሚወከሉ ሰዎች ይኖራሉ ሌላው ደግሞ ከዳያስፖራው ነው እነዚህን አራት አደረጃጀቶችን ተከትለን የተለያዩ የመረጣ ስራዎችንና የአጀንዳ ስብሰባ ስራዎችን እናደርጋለን ክልል የከተማ መስተዳድሮችን ፌደራል ደረጃና በዳያስፖራ ደረጃ ማለት ነው በዚህ መሰረት ወደ ሲዳማ ክልል መተናል ይሄን ስናደርግ ደግሞ ስራችንን የምንጀምረው ከወረዳ ነው በሲዳማ ውስጥ እንደምታውቁት 37 ወረዳዎች አሉ ይሄ በሌላውም ክልል ከወረዳዎች ጀምረን ነው የምንሰራው በእያንዳንዱ ወረዳ ውስጥ ዘጠኝ የሚሆኑ የማህበረሰብ ክፍሎች የምንላቸው ወይም ኮንስቲቱዌንሲ የምንላቸው አሉ። እነዚህ የማህበረሰብ ክፍሎች ሰዎች ራሳቸውን የሚገልጡበት ዋና መተዳደሪያ ወይም ላይቭሊሁድ የምንለው ነው አንዱ። ሌሎች ሴቶች ናቸው። ይሄ የተደራጀም ያልተደራጀም አካል ካለ ማለት ነው። ሌሎች ወጣቶች ናቸው። እድሮች አሉ። የማህበረሰብ መሪዎች አባቶች የጎሳ መሪዎች እናቶች ሌላኛው ክፍል ነው የመንግስት ሰራተኞች አሉ መምህራን አሉ የተገፉ ሰዎች ማርጂናላይዝድ ግሩፕ የምንላቸው አሉ እና የንግድ ማህበረሰብ አለ ይሄ በወረዳ ደረጃ 9 የማህበረሰብ ክፍሎች ብለን ከህዝብ ጋር ባደረግነው ውይይት የለየናቸው ናቸው ስለዚህ እነዚህ ሰዎች ሁሉ በወረዳ ሌቭል ላይ የሚወክላቸውን ድምጻቸውን የሚያሰማቸውን ሰው ይመርጣሉ ማለት ነው። ይሄ እንደጨረስን ደግሞ ምንድነው እናደርገው? ወደ ክልል እንመጣለን። በክልል ደረጃ የሚወከሉ ባለድርሻ አካላቶች አሉ። እነዚህ በአብዛኛው ተቋማት ናቸው። ለምሳሌ የሲቪክ ማህበራት ይኖራሉ በዚህ ውስጥ። የክልል ጋዜጠኞች እናንተን ጨምሮ የሚዲያ ተቋማት አሉ። በሀገራዊ ምክክር ላይ እንዲሳተፉ በክልል ደረጃ የምንወስዳቸው ሌላው የቀድሞ ሰራዊት አባላት አሉ ወይም ተቀናይ ሰራዊቶች ካሉ የክልል መንግስት ካቢኔ አለ የክልል ምክር ቤት አለ የክልል ፍርድ ቤቶች አሉ የክልል ፖሊሶች አሉ ታዋቂ ግለሰቦች በአካባቢ ላይ ተጽዕኖ የሚፈጥሩ ሰዎችን እናካታለን የአካል ጉዳተኞች አሉ የሃይማኖት ተቋማት አሉ በክልል ደረጃ የሚወከሉ ሁሉንም ሃይማኖቶች ይመለከታል የሰራተኞች ማህበራት ፌዴሬሽን አለ ያሰሪዎች ማህበራት አሉ የፖለቲካ ፓርቲዎች አሉ
ይሄ ሁሉንም አይነት የፖለቲካ ፓርቲ ይመለከታል። ኢትዮጵያ ውስጥ ያሉ በክልል ውስጥ የሚሰሩ ፋንክሽን የሚያደርጉ በዚህ የሀገር ምክክር ውስጥ መሳተፍ ይችላሉ። ሌላው የንግድ ምክር ቤትና ወይም ዘርፎች ናቸው። የመምህራን ማህበሮች አሉ። እነዚህን ሁሉ እናነጋግርና እነዚህ ሁሉ በተሰጣቸው ኮሚሽኑ በሰራው ያሰራር ሂደት ተወካዮቻቸውን ይመርጣሉ። ከወረዳ የመጡት ከ9ኙ ክፍሎች የመጡት አሉ፣ ተወካዮቻቸውን ይመርጣሉ። ይሄንን ስራ ስንሰራ ኮሚሽኑ ብቻውን እንዳይሆን የፕሮሰሱን የሂደቱን ተአማኒነት ለማጠናከር ገለልተኝነቱን ለማጠናከር አካታች እንዲሆን 7 ሰፖርት የሚያደርጉን ወይም ተባባሪ አካላቶችን መርጠናል። እነዚህም በየወረዳው ስንሄድ ከኛ ጋራ ከኮሚሽኑ ጋራ ሆኖ የወረዳ አስተዳደር ተወካይ ይኖራል፣ እድሮች ይኖራሉ፣ በየወረዳው ያሉ የሃይማኖት መሪዎች ይኖራሉ፣ በየወረዳው ያሉ ደግሞ ዳኞች ይኖራሉ ከኛ ጋራ፣ የሲቪክ ማህበረሰባት ተወካዮች በየወረዳው ከኛ ጋራ ይኖራሉ፣ የፖለቲካ ፓርቲዎች ተወካዮች በየወረዳው ከኛ ጋራ ይሆናሉ፣ የመምህራን ማህበር ተወካዮች ከኛ ጋራ ይሆናሉ። እንደምታውቁት በሲዳማ ክልል የማህበረሰብ መሪዎች የጎሳ መሪዎች አሉ። ስለዚህ እነዚህም ሰዎች በየወረዳቸው ስንሄድ ይህንን ድጋፍ ያደርጉልናል ማለት ነው። ስለዚህ በዚህ መሰረት እነዚህ ተባባሪ አካላት የምንላቸው 7ቱ ተባባሪ አካላት በነገው ላይ በመናደርገው ስልጠና ላይ የኮሚሽኑን አሰራር በጣም ጥሩ በሆነ መንገድ ስልጠና እንሰጣቸዋለን። ምን ማድረግ እንዳለባቸው ግንዛቤዎችን እንሰጣቸዋለን። በተለያዩ ቦታዎች ላይ የሚያደርሷቸው ደብዳቤዎች ይኖራሉ፣ የሚጠሯቸው አካላት ይኖራሉ። ከኛ ጋራ ሆነው ይሄንን ፕሮሰስ ያሳልጣሉ ማለት ነው። ስለዚህ ከወረዳ ወይም ወረዳ ላይ ስንሄድ ምንድነው የምናደርገው? ይሄ ሁሉም ኢትዮጵያ ውስጥ ባሉ ወረዳዎች ላይ ስንሄድ የምናደርጋቸው ነገሮች ናቸው። ለምሳሌ አንድ ወረዳ ስንሄድ ቅድም ካልኳቸው 9 የማህበረሰብ ክፍሎች ውስጥ እያንዳንዱ የማህበረሰብ ክፍል 50 ተወካዮችን ይልካል። ለምሳሌ ሴቶች የምንላቸው ከአንድ ወረዳ ውስጥ 50 እነሱን ወክለው ድምጻቸውን የሚያሰሙ ወኪሎቻቸውን ይልካሉ። 50 ወጣቶች ስንል እዚህ ላይ የተደራጁም ያልተደራጁም ሊሆኑ ይችላሉ፣ ግን 50 ሰዎችን ይልካሉ። ይሄንን ምንድነው የሚያደርጉት? በዞን ወደ መረጥናቸው ትልልቅ ከተማዎች እነዚህን ሰዎች ይልካሉ። 9ኙ የማህበረሰብ ክፍሎች 50 ሰው ይልካሉ። ያ ማለት 9 ሲባዛ 50 450 ሰዎች አንዱ እንትን ይልካል ማለት ነው ከየወረዳው። ስለዚህ 37 ወረዳዎች ካሉ በ37 እናበዛዋለን ማለት ነው። ይሄ ሁሉም ኢትዮጵያ ውስጥ የምናደርገው ነገር ነው። ስለዚህ በሲዳማ ውስጥ ለምሳሌ ብትወስዱ 4 ትልልቅ የዞን ከተማዎች አሉ። ኢትዮጵያ ውስጥ 80 የዞን ከተማዎች አሉ። ይሄ ስብሰባ የሚካሄደው በሁሉም በ80ውም የዞን ከተማዎች ውስጥ ነው። በሲዳማ ውስጥ 4 የዞን ከተማዎች ውስጥ ይርጋለም፣ አዋሳ፣ በንሳ እና አለታ ወንዶ ይካሄዳል ማለት ነው። ስለዚህ እነዚህ የመጡት 50 ሰዎች መጥተው ተሰብስበው አንድ ላይ ሆነው 2 የሚወክሏቸውን ሰዎች ይመርጣሉ። 50ው ይወያይና 50ው ሰው ተወያይቶ እኔን ይወክለኛል ብሎ የሚያስበውን የኔን ድምጽ ያሰማል ብሎ የሚያስበውን 2 ሰው ይመርጣል። 2 ሰዎች ይመርጣሉ። እነዚህን 2 ሰዎች ይዘን ወደ ክልል መድረክ ነው የምንወስዳቸው። እስካሁን አጀንዳ ስብሰባ አልጀመርንም። እነዚህ ሰዎች የተወከሉት 2 ሰዎች ሲወከሉ ሴንሲቲቪቲ ማርከር የምንላቸው አሉ፣ ትኩረት የሚሹ ነገሮች አሉ። ይሄም ማለት ከሚመጡት 50 ሰዎች ውስጥ ቢያንስ 20% ሴቶች መሆን አለባቸው። ከነዚህ ውስጥ ከሚመጡት ውስጥ 50 ሰዎች ውስጥ 6% የአካል ጉዳተኞች መሆን አለባቸው። ይሄ በአካባቢው ባለው ተጨባጭ ሁኔታ ላይ ተገናዝቦ የሚሆን ይሆናል። ሌላው 10% ደግሞ ወጣት መሆን መቻል አለባቸው። ከዚህም ጋራ ደግሞ እኩል የፖለቲካ መሰባጠር መኖር መቻል አለበት። ሁሉም ባለበት አካባቢ ሪፕሬዘንትድ መሆን ወይም መወከል መቻል አለበት። ይሄን ካደረግን በኋላ 2 ሰዎችን የወከሉትን ሰዎች
ወደ ክልል እንወስዳቸዋለን ቀድም በክልል የዘረዘርኳቸው የማህበረሰብ ክፍሎች ወይም ስቴክሆልደሮች አሉ እነሱ በደብዳቤ የሚጠሩ ስለሆነ እኛን ይወክላል ያለው የፖሊስ አካል እኛን ይወክላል ያለው የመምህራን አካል በደብዳቤ እነዚህ ይወክሉናል ይላሉ ይሄንን ካጋጅ ካጋር አካላቶቻችን ጋር ሆነን የምንሰራው ስራ ይሆናል በዚህ መሰረት በሚቀጥሉት ቀናት በሲዳማ ውስጥ ብሎም በአራት የክልል ከተማዎች ውስጥ በዞኖች ውስጥ ይሄንን ነገር እየሰራን ያለው አሁን ይሄን ስንናገር በደቡብ ምዕራብ በድሬዳዋ በሐረር እና በሲዳማ እየተሰራ ነው ማለት ነው ይሄ ተመሳሳይ ስራ ቀጥሎ ደግሞ በሚቀጥለው ፌዝ የቀሩትን የኢትዮጵያ ክፍሎችን እንሰራለን ስለዚህ እዚህ ቦታ ላይ እናንተን ስንጠራ የምንጠይቃችሁ ነገር አለ አንደኛ እናንተ ተሳታፊዎች ናችሁ በዚህ ሂደት ውስጥ በሚቀጥሉት ሂደቶች ውስጥ የእናንተ ተሳትፎ እንደ ሚዲያ አካላትም አለ እንደ ዜጋም ተሳታፊዎች ስለሆናችሁ በማስተዋወቅ ይሄንን ሂደት በመከታተል ህዝብ እንዲነቃ እንዲከታተል በማድረግ ትልቅ ሚና አለባችሁ እንደ ሪፖርተር ብቻ ሳይሆን ይሄ ትልቅ የሀገር ኃላፊነት ስለሆነ እንደ ጥሪም አድርጌ ማስተላልፈው እናንተ እያንዳንዳችሁ የሚዲያ አካላት ይሄንን ፕሮሰስ ከኛ ጋር ሆናችሁ እያገዛችሁን ኢንፎርሜሽኖችን ተገቢውን ኢንፎርሜሽን ለህዝብ ያቀርባችሁ ከኛ ጋር እንድትሰሩ ጥሪ አቀርባለሁ። በዚህ ሀገራዊ ምክክር ላይ የሚሳተፉት እነማን ናቸው? ፓርቲሲፓንት ሴሌክሽን የምንለው ነው። እነማን ናቸው? አንደኛው ስም። ስለዚህ ከወረዳ ጀምሮ በክልል ደረጃ ቀጥሎም ደግሞ ወደ ናሽናል ፕሌነሪው ሀገራዊ በሆነው ላይ የሚሳተፉት እነማን ናቸው የሚሉትን ከወረዳ ጀምረን በተለያዩ የማህበረሰብ ክፍሎች ተወክለው የሚመጡትን ሰዎች ለመምረጥ ነው። ይህንንም ደግሞ በህዝባዊ ውይይት በአንድ ቦታ ላይ ቀደም ባልኩት ፎርሙላ በትሄዱ አንድ ስብሰባ ስናደርግ ከ2000 በላይ ሰዎች ናቸው ራፍ የሆነ ኤስቲሜሽን የሚኖረው አንድ ስብሰባ ላይ። ስለዚህ ትልቅ የሆነ ሙቭመንት ነው ማለት ነው። ስለዚህ ህዝብ ምናልባት እኔ እስከማውቀው ድረስ በኢትዮጵያ ታሪክ ውስጥ እንደዚህ አይነት ሙቭመንት ተደርጎ አያውቅም። ጊዜም የፈጀብን አንዱ ሰዎች ማንንም ሰው እንዳይቀር ማንንም የማህበረሰብ ክፍል እንዳይቀር በዚህ በአገራዊ ሂደት ውስጥ ነገ አልተሳተፍኩም ነገ አልተወከልኩም የሚል ነገር እንዳይኖር ሁሉም ኢትዮጵያዊ የተገፉትም በአገሬ ነገር ላይ ሰይ ሊኖረኝ ይገባል የሚለውን ነገር እንዲያመጡ ያንን ነገር ለማድረግ ነው ለአንድ አመት ያህል የተለያዩ አይነት ፎርሙላዎችን ስንቀምር የነበረው። በዚህ መሰረት የምናደርገው ጥያቄውን ለመመለስ ፓርቲሲፓንቶቹ ተሳታፊዎቹ እነማን ናቸው? ከወረዳ ላይ ያሉ ሰዎች እነማን ናቸው የሚመጡት? ቀድም ባልኳቸው መስፈርት መሰረት ከዛ በኋላ በክልል ደረጃ ደን እነዚህ ደግሞ ሄደው ሀገራዊ ፕሌነሪ ላይ የሚሳተፉት እነማን ናቸው የሚለውን ነገር ለመለየት ነው። ሁለተኛው ደግሞ አጀንዳዎቹስ ምንድናቸው? ብዙ ጊዜ የተለመደው በሌላ ሀገርም የዚህ ሀገር አጀንዳ ይሄ ነው ብለው ሊቃን የሚባሉት ወይም ኤሊትስ የሚባሉት ይወስናሉ። እኛ ግን ያደረግነው ህዝብ እስቲ የኔ አጀንዳ ይሄ ነው ብሎ ይናገር። ስለዚህ በዚህ ፕሮሰስ ውስጥ የምናደርገው በክልል ደረጃ እነዚህ የመጡ ሰዎች አጀንዳችን ይሄ ነው፣ በኢትዮጵያ ላይ ያለን አጀንዳ ይሄ ነው፣ ሰላማችንን የሚያደፈርሰው አጀንዳ ይሄ ነው፣ እንደ ሀገር እንዳንቀጥል የሚያደርጉን እጅግ መሰረታዊ የሆኑ ችግሮቻችን እኚህ ናቸው ብሎ ቀድም የተጠቀሱት የማህበረሰብ ክፍሎች ህዝብ እንዲወስን ነው። ስለዚህ እነዚህ ሁለት መሰረታዊ ነገሮችን እንደ አላማ ይዘን ነው የመጣነው። በዚህ ውጤታማ እንድንሆን የሚያስፈልገው ነገር ይሄን ፕሮሰስ የኛ አይደለም። እዚህ 11 ኮሚሽነሮች በአዋጅ ተቋቁሞ ተሾመናል። የኛ አይደለም፣ ይሄ የህዝብ ነው። ስለዚህ ህዝብ የኔ ነው ብሎ የሀገር ዳይሬክሽን የዚች ሀገር ትራጀክተሪ በዚህ ዲሳይድ ሊደረግ ስለሚችል እያንዳንዱ የማህበረሰብ ክፍል ይሄ ፕሮሰስ የኔ ነው ብሎ ባለቤት ሊሆን ይገባል ብለን እናምናለን። ባለቤትነት ያስፈልጋል። ሚዲያዎች እዚህ ጋራ እንደ ዘጋቢዎች ብቻ ሳትሆኑ እንደ ባለቤትም መመልከት መቻል አለባቸው። በዚህ ፕሮሰስ ውስጥ የሚወሰኑ ትልልቅ ሜጀር ውሳኔዎች ይኖራሉ። ስለዚህ ሁሉም ማህበረሰብ ይሄ ሂደት የኔ ነው ብሎ ባለቤት መሆን አለበት። ባለቤት ስትሆኑ ደግሞ
ኢንቨስት ታደርጉበታላችሁ በሂደቱ ላይ ግዚያችሁን ኢንቨስት አረጋላችሁ እውቀታችሁን ኢንቨስት አረጋላችሁ የዛኔ ደግሞ ኦን ታደርጉታላችሁ ፕሮቴክት ታደርጉታላችሁ እኛ ብናጠፋ የናንተ ስለሆነ ተጠብቁታላችሁ ኦነር ኮናችሁ ባለቤት ኮናችሁ እኛ እንድናበላችሁ አትፈቅዱልን መንግስት እንዲያበላሽ አትፈቅዱ ፓርቲዎች እንዲያበላችሁ አትፈቅዱ ስለዚህ የናንተ አድርጉት ይሄን ነው ከናንተ ምን ጠይቀው ስለዚህ እኛ ምናም ነው ሀገራዊ ምክክር ሂደቱ ወሳኝነት አለው ውጤቱ አይደለም ይሄ ነገር እንዲ ነው የሚለው መጨረሻ ላይ የሚመጣው ውጤት ብቻ ሳይሆን ሂደቱም በጣም አስፈላጊ ስለሆነ በሂደት ውስጥ ብዙ ፈውሶች ሊኖሩ ይችላሉ ለዚህ ሀገር ኢትዮጵያውያን ተሰባስበው ከየቦታው ተገናኝተው በሚያወሩበት ጊዜ ቀድም ወንድሜ እንዳነሳው መሳሪያ ከመንሳት ተነጋግረን ችግሮቻችንን መፍታት የምንችልበት ትልቅ መድረክ ነው ስለዚህ እንደ ሀገር ልጆች እንደ ኢትዮጵያውያን ቁጭ ብለን ችግሮቻችንን ተነጋግረን ልንፈታ እንችላለን በዚህ ሂደት ውስጥ ደግሞ ለሀገር ፈውስ ይመጣል ብለን እናስባለን ስለዚህ ውጤቶቹ በውይይቱ መጨረሻ ላይ የሚመጡ ውሳኔዎች ናቸው የሚሆኑ ነገር ግን ሂደቱ በጣም ጥሩ ነው በጣም አስፈላጊ ነው የሂደቱን ኢንቴግሪቲ መጠበቅ አለብን ብያምናለሁ የሀገራዊ ምክክር አስፈላጊነት ሁሉም የህብረተሰብ ክፍሎች ተሳታፊነት ቀደም የዘረዘርንላችሁ 9 የህብረተሰቦች ክፍል ተሳታፊነት ከላይ ኤሊቱ የሚያመጣው ብቻ ዲክቴት እንዳይሆንና በህዝብ ተሳትፎ ውሳኔ እንዲሰጥ ነው ችግሩን ለመቅረፍ ያገራዊ አገራችንን በቀጣይነት ለማካሄድ ስራዎችን ለመስራት በሰላም ተወያይተን በሰጥቶ መቀበል ችግሮቻችን ለመፍታት በአጠቃላይ ሁሉም የህብረተሰብ ክፍል እንዲሳተፍ በማድረጋችን ነው ስለዚህ ኤሊቱ አይደለም መሳተፍ ይችላል ኤሊቱ ፖለቲካ ፓርቲዎች መሳተፍ ይችላሉ የተደራጁ ፖለቲካል አክቲቪስቶች መሳተፍ ይችላሉ ዲክቴት ማድረግ ናችሁ ህዝባዊ ውሳኔ ነው ይሄ ስለዚህ ገበሬው ወጣቱ ሴቱ አካለ ስንኩሉ የሃይማኖት አባተኙ የተለያየ ሃይማኖት ያላቸው የተለያየ ብሔር ያላቸው ሰዎች ይሳተፋሉ ከግራስሩት ጀምሮ መሳተፍ ማለት በወረዳ ከዛ በዞን ከዛ በክልል ከዛ በሀገራዊ ደረጃ ማለት ከስር ጀምሮ እየተገነባ ከግራስሩት ጀምሮ እየተገነባ የሚጣ አጀንዳ ነው ሶ የኤሊት አጀንዳ አይሆንም አስተዋጽኦ እንዳያረጉ አንከለክልም ግን ኢንክሉሲቭ ነው ማለት ነው 100 ከ100 ሚሊዮን በላይ ከ107 እና ከ110 ሚሊዮን በላይ ያለ ህዝብ ሚሊዮን በማይሞላ ኤቲክስ በኤሊቱ ሱሳን እንዳይሰጠው ህዝቡ ተሳትፎ ከየወረዳው ከየክልሉ ከየዞኑ አድርጎ ሐሳቡን እንዲያቀርብና የጋራ መፍትሄ እንዲፈልግ ነው ማለት ነው ለዚህ ነው ከላይ የመጣው ነገር እንዲህ አይነት በሆነ ድርጅት የምናቀው ሁለተኛ ለምን የወሰድንባቸው አገሮች ፓርቲኩላርሊ ታርጌት አደረግን አይደለም ለምሳሌ ሩዋንዳ ግን እኛ አገር አገራዊ ይተደርጎ አቅም ይሄ የመጀመሪያውና ዩኒክ ነው ኔሽን ዌይ ስለዚህ እስቲ ሌሎች አገሮች የሰሩትን እንመልከት ብለን አገራዊ ምክክር ያደረጉ አገሮች ምሳሌ ወሰድ ለምሳሌ ደቡብ አፍሪካ አለ የደቡብ አፍሪካ ችግር የተለያየ አፓርታይድ ችግር ነበር ነገር ግን በነ ቢሾፕ ቱቱ አርገው አገራዊ ምክክር አካሂደው ጊቭ ኤንድ ቴክ አርገው መሰረታዊ የሆኑ ችግራቸውን እንዴት ሊፈቱ ቻሉ ሩዋንዳም እንደዚሁ በኤትኒክ ቫዮለንስ ተውጣት ነበረ እንዴት አድርገው ነው ተወያይቶ ሶልቭ ለማድረግ የቻሉት በአገራዊ ምክክር ቱኒዚያም እንደዚሁ ኮሎምቢያም እንደዚሁ የመንም እንደዚሁ አርገን ከነዚህ የምንማራቸው ነገሮች ምንድናቸው ይሄ የመጀመሪያው አገራዊ ምክክር ስለሆነ ኢትዮጵያ ውስጥ ከነዛ የምንማራቸው ነገሮች ምን ነው ለማለት ነው እንጂ ኮፒ ለማድረግ ወይም እነዛ የፓርቲኩላር ኬዝ እኛ ጋር አፕላይ ያደርጋል ለማለት አለ ግን ግሎባሊ ከተካሄዱት በጠቅላላ በግሎብ በተካሄዱት ውይይቶች ውስጥ የምንማራቸው የውይይት ሌሰኖች ምንድን ናቸው እነዚህንስ ወደ ሀገራችን በኤክስፐርት ደረጃ እንዴት እናመጣለን ብለን ኤክስፐርቶችን አነጋግረን ይሄን ውይይት ያካሄዱትን ሰዎች አነጋግረን ጽሁፎቻቸውን አንብበን ተመካክረን እንዴት አድርገን ፈተዋለን ከሚል አንጻር ሀሳብ ለመውሰድ ነው በሶስተኛ ደረጃ ይሄ ተመሳሳይ ሰዎች የምትሉት አይ ቲንክ ባይ ዘ ኔቸር በብራራ ነው ሁኔታ ሶልቭ ያደረገው ይመስለኛል አሁን የገበሬ ተሳታፊ አለ አይደለም የሰራተኛ ማህበር ተሳታፊ አለ የወጣት ማህበር ተሳታፊ ሰውል ጊዜ የሚያነበንቡ የተወሰኑ ፖለቲካ ፊገሮች አይደሉም እዚህ ሀገራዊ ውይይት ውስጥ አሁን እኛ በንሳ ስንሄድ አርቤጎና ስንሄድ
چومه سنید لکو سنید این نزد پلیتکنیو چاره لو میشه ات بود ویم دریدا گذاشتار سنید ویم امارا کل ویم رومیا کل ویم لیلا بو کل دبوب کل دبوب مراب کل سنید کگراس رود کوردا جمرو سو و پارتیسپیتر کرد سو میده الای هولیک زیمیو توت اکتیف پلیتیشانو چاره لو ماله Of course, politicians which professional chono survive mere goof na misa mana thay chono. Sule lati yakir. Ihegir kagrasur jamuro silhona adadi sawe chono mittayu. Lamisale amsa amsa sawe simmaratu manal bad ka lakku varada. Kabera yami maratu amsa sawe chiman ma kacho international ata kacho. Irano minorut lakku no minorut pondo garna thano minorut pondo garle balke ondo no minorut. Nazi sawe ch amsa amsa hono imatunna. بگروپ آچون نبا کنستی آچون یو وای یونا، اجندا چین یه نیای هنو یلونا خلقت طلا سوچ مرتاو یعنی نه یه حزبون اجندا ایزا اون دیه روی وکلا آچون نزد اولش، سو اجندا چون سه تیارگالو، حساب آچونی گلسالو یه میوکلا آچو پلیتیکال پارتی ساون یه میوکلا آچو گروپ ساون سوچ خلقت طلا یه نسون سوچ مرتاو، نزدی ولت سوچ تشکم و یه میرو حالا فینت یه کمینیتیون حالا فینت یه کمینیتی یا کیلو یه کمینیتیون اجندا. آجند کرده تا ول سلزی گیمو تلوط آل مالد. ایه مالد گن پلیتیکال پارتی هچی مونو یه منگس دریجی تو هچی مونو ایک کافرمو یه راست هچون استفاده میکنن. نه به ناشنال دیالوگو دیالوگولای انقار انقارو بهونونه گروشلای مجبورات اندیچال. بکات تاین نه اگر اچیم ودفی مار رحمت اندیچال یهو لوم پارتیسپشی بال لب بتوانیتا نودل اگر ایم کرد کمیشی تو کوکام لذی پرپسمو. الزاما پلیتیکال پارتی تو کوکام ووده دریچلارو. اگر اوی یه تبادل بتوان نمکنیت، بیای ورد اوی هد نبتوان نمکنیت، حزب اوی لامادر کن نه، حزب منیلال، من دلمی فلگوی میلون لامو ملش نمالد. اگر اوی مک چقدر ملکونی یک آیاره، یه تم یال نه، هی گیفنو، بامت بامت سنایو سنادگ سننور یه من نیونو. نگرو چو استیشنری ایدلو، یه سوالیج یه هیومن لایف داینامیک نو. سلزیل لو آوتاد. لمساله ذکر لینه برای چقدر زاری لیلایی هونی چلال نگل لیلایی هونه نگر کن بعد تاک الای انقار انقارت یا که اوچو سیمیلاریتی نوراچوال انقار انقارت یا که اوچون آدرس کادر رگن لیلوچون نگروچ بگی ونتک با الان با سیستم با الیکشن با دموکراسی لینا یه فتانه منیرو با اکونومیک دیولپمنت با اکونومیک لینا در سرای بافتن نفتاد چون میچلوش راچ مسیرت اوی یهونو تو نگروچ گن یچین اگر اندیت ناسکتلات با اکول نت قوم کاچین بهلاچین تا کی تکبر با اکول نت اندیت ناسکتر آذینیشین اند اگر مکیاتو مفراروسی گودانا لنجای تکمونم ن امریکان بتایو که آلاسکا یه جمرو اسکا مکسیکو بورد درس کنتیننت نای چونج اگر ادلو روسیام بتایو که بلاکسی اسکا آلاسکا درس کنتیننت هچو اگر ادلو چینام بتایو که مر اگر یاد دوغوی هدو اگرچه یونایتد هنو تا اروپا اروپا یونینه می مسرتاو فرگمنتد کونو اروپا اگرچه تلک اکونومی نا اینتگریشی لوا مسرتاو بزی درجای تو پیانات آنکرند لما کتال نه حزبوت هتا کامیل بارگی تو پیانم اندیتن کتال لان کمیوان سارسلم من نیونو مالات اندزیارگاچو بطور باواج حزبو خواستن ابو حالا یه حزبو اجندا هی هی نامن فلگو اگر انقار انقارو چون نزدنا چوکالو ابو حالا کمیشنو منگس ماسفت سمنی کتاتلا یه حزبی تیار کنن. منگست یه نو کمیشن سیا قاکم. میچرخش اسراو. منگست بسرالای متقبرو مکتاتلنو. به حزب کل نمالت. کزیوست منگست باکاوت لیارگای چیل مکنیاتو. راسوی قاکمو کمیشنو. راسوی آوجو آواجینو با آوجو مثلا. مکنیاتو تاچ آبادچ اونو نیتات ملکتو. اگر ایستی آلون تاچ آبادچ اونو نیتات آیتو. ودفیت من نیت به مکانیزمی هنو. تو ایو حساب آچون اکربونا. یه امپلیمنتارگول یه حزب تیار کنن. تل بمرچ آشن فو ممرات میچل منگس یه حزب یا که بس رالای مترگوم آلب مالات. سو ایت کوکام نو بنز آن نه ایندیپندنت و اندی نکاتاتل نو مالات. سو بزار در جا بتهایت کلالو یه تا تاهونیتا یال نگر نو اندی یهونیتا ورور. ایفتال منگس مراسو حالا فی نت آلب بتهایت تماس کبر. اینجام بیهون اینه نه هر بزو دیفیکال نه دبته منشل اچو بوتا اچ بزو یلو. بیچو پیاستاون. ولاد تو احساس بوده اولین اوریشی. آن دانلو، ایمیجیناتیو منو اونجی مهدن مسرات منشیل باچو بوده اولش نه چو بزودی.
سلزي بزي درجة يتشاشا لي هيدال منقست مالا في نتي نورو اللا ستاوني ماس كبر السون هقاي بوهنا منقد كلام مارقنو اجيك تنقاك اي مياس فلقو اجيك اجيك مسارة ثابينا قرنو مكنياتهم اجنداس با يسودانو يمياسا ايو لزاري متدرسو زتنا زت أي عين تاجين داوتشن كاسمت أبوها لا ملو بملو جيو بارتي كنترول سيارة قوسرنا برا متشرشة عون بمجيني بتلاي تدر رسا يمن وست إندزيوم أجندة نكاك بأجندة أسبوع سبلاي أجندة سيسبوع سب بتعام كفتة نكاكنا مياس فلقو لزيمناو ترانسبيرنسي ويمدغمو جلس النت بتكتها تنت بتلاي ميديا إنجيجمنت قدم وندم إن دالو أنت عند professional بيشس هاتون زيجو جيمس رهونا شو سلام مين ملكة تاچو بس زيجو ده ينا يراسينو بلاتشو نتقبل بتيالو كزيجار أبوي ميرنو agenda وسيمرت عندم كتفوق كاري بارتيوش كيمانوت مريوش كتلا يسويش كأجارو دعمو نعيرنا تتنقل زين دميتا وتشو أجارا كنيا جار أبوي ميسرو تباباريوش ميسلا تنو علو بس جان الناس سمت هذابنا تميجين يوبت كل لاتشنم بتتشعل ترانس بروسسون ترانسبيرنت مادر كتتشعل أجنداونم بتنك أكيا بتعم بتنك أكيا مثلا بس إن شاء الله يمل سنو إمرة حلني الزه والناس راتشن بالاولاي كليرلي يا تسعة تافيوش اللي يتع تسعة تافيوش متملكة إنما نيساتفو ك ورز بزونو كذا بكل لوبه ميت الرجولاي كل تاني أجنداوتشنم تمر لما حسب عصب ENDC ወይም ደግሞ ሀገራዊ ምክክሩን ዲስኤብል የሚያደርጉ በየሚዲያዎቹ የሚናፈሱ ነገሮች አሉና ምን አይነት ህጋዊ ሽፋን ወይም ደግሞ ራሳችሁ የምትከላከሉበት መንገድ አላችሁ? አይ ቲንክ በጣም መሰረታዊ ጥያቄ ነው ይሄኛው። ቅድም እንዳልነው ከመጀመሪያ ጀምሮ የነበረ ነው። ከመጀመሪያም ጀምሮ እንኳን ሀገራዊ ምክክር ኮሚሽን ቀርቶ የኢትዮጵያን መንግስት እኮ ጥያቄ ውስጥ የሚያስገቡ አሉ። እነሱም ደሞኛ ለማሳተፍ ነው ፍላጎታችን። በህግ የተቋቋመ ስለሆነ ህጋዊ ተቋም ስለሆነ ህዝብ ከህዝብ ለህዝብ በህዝብ የተቋቋመ ህዝባዊ ተቋም ከመሆኑ የተነሳ በህዝብ ይጠበቃል በህግም ይጠበቃል አብረን የምንሰራው ስለሆነ ብዙ ስጋት አግባን ብዬ አስባለሁ።